አሸባሪው የህዋት ጁንታ ቡድን በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት ለማድረስና የሀገር ማፍረስ እኩይ ተልእኮ ለማሳካት የተለያዩ የኢኮኖሚ አሻጥር መረቦችን ዘርግቶ ሲሰራ መቆየቱን ፖሊስ በምርመራ ደርሼበታለሁ ብሏል። እነዚህ ብረታ ብረቶች ወደ ሀገር ውስጥ እንዴት ሊገቡ እንደቻሉ የጉምሩክ ባለሙያ የሆኑት አቶ ረጋሳ ጊቲ የሰጡት አስተያየት አለ። ብረቶቹ በተለይ ከጉምሩክ አንጻር በሁለት አይነት ነው የሚገባ። አንደኛ ከቀረጥ ነጻ፣ በቀረጥ ነጻ መፍት ለተለያዩ የልማት ድርጅቶች፣ ለሆቴል ግንባታ፣ ለመንገድ ግንባታ፣ የተለያዩ ፋብሪካዎች ግንባታ በሚያከናውኑ ድርጅቶች ወይ ደግሞ ግለሰቦች መንግስት ከቀረጥ ነጻ ይፈቅድላቸዋል። አንደኛ በዛ አግባብ ይገባል። ሁለተኛ ደግሞ ማንኛውም ነጋዴ ወይ ደግሞ ድርጅት በህጋዊ መንገድ ተመዝግቦ በህጋዊ መንገድ ወደ ሀገር ውስጥ የሚያስገባበት ሁኔታ ስላለ በዚህ በሁለቱ መንገድ ነው ወደ ሀገር ውስጥ የሚገባ። በኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ በአዲስ አበባና በኦሮሚያ ክልል የሃይማኖት ተቋማትን ጨምሮ በ17 መጋዘኖችና በተለያዩ ስፍራዎች ተደብቆ የነበሩ በብዙ ቢሊዮን ብር የሚገመት ዋጋ ያላቸው የብረታ ብረት ክምችቶች ፖሊስ ከህዝቡ የደረሱ ጥቆማዎችን መሰረት በማድረግ ከኦሮሚያ ፖሊስ ኮሚሽንና ከሌሎች የጸጥታ አካላት ጋር በመቀናጀት ሰሞኑን ባደረገው ኦፕሬሽን በቁጥጥር ስር መዋሉን ገልጿል። በዚህ ህገወጥ ድርጊት ላይ የተሰማሩ ተጠርጣሪዎችንም በመያዝ ፖሊስ የምርመራ ስራውን አጠናክሮ እየሰራ እንደሚገኝ ተክሷል። የብረት ክምችት በጥቂት ግለሰቦች ከጁንታው ጋር ተስስር ያላቸው አካላት እነዚህ አካላት የሀገሩን ኢኮኖሚ ብረትን በማስወደድ ሌሎች ማቴሪያሎችን በማስወደድ አርቲፊሻል እጥረት እንዲፈጠር በማድረግ በከተማውና በሀገሪቷ ላይ ክራይሲስ የሚፈጥር ቡድን የጀርባ አጥንት የሆነው የቲፒኤልኤፍ አሸባሪ ቡድን ጋር ኔትወርክ በመሆን ለተለያዩ ከመቀሌ ለትግራይ የመጣ ኢንቨስትመንት በትግራይ ስምም የወጣ የገባ ማአት የብረት ሀብት በግለሰብ ማዕከል ከተማ አዲስ አበባ ውስጥ በአዲስ አበባ ዙሪያ ባሉ ኦሮሚያ ከተሞች በ17 መጋዘን ተከማችቶ ተይዞ በቁጥጥር ስር ውሏል። ይሄ ቀላል ነገር አይደለም። በአገር ሂሳብና ኦዲት ስራው ቀጥሏል። ቁጥሩ ሊጨምር ይችላል። በዚህ መንገድ መንግስት ማዳግም ሁኔታ ከዚህ በኋላ ህዝብና በአገር ላይ ኢኮኖሚም ፖለቲካል አሻጥር በመስጠት የፋይናንስ ስጥረት እንዲያጋጥም ከውጭ ምንዛሪም በኢትዮጵያ ብርም ጭምር መነሻ ተደርጎ የሚደረጉ ማንኛዎቹም እንቅስቃሴዎችን መንግስት እርምጃ የሚወስድ መሆኑን በዚያ አጋጣሚ መግለጽ ወዳለው። የፌደራል ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት አሸባሪው ህዋት ሀገር ለማወቅ ሊጠቀምባቸው ያዘጋጃቸውን የገንዘብ ምንጮች በመለየት እስከ አሁን ከ6 ቢሊዮን ብር በላይ እንዳይንቀሳቀስ መደረጉን ያነሱት ምክትል ኮሚሽነር ጀነራሉ ጁንታው የሀገር ኢኮኖሚን ለማዳከም ከሚያከናውናቸው እኩይ ተግባራት አንዱ በኮንስትራክሽን ዘርፍ ላይ ከፍተኛ ጫና በማሳደርና ኢኮኖሚያዊ ችግሮችን በመፍጠር ህዝብና መንግስትን ማጋጨት ዋነኛው መሆኑን ተክሷል። ደራጅቶ በጋራ የሚሰራ ነው። ፖለቲካል እና ኢኮኖሚካል አሻጥሮች አንድን ስርዓት እና መንግስት ሽባ ለማድረግ መንግስት እና ህዝብ ላይ መተማመን እንዳይኖር በመንግስት ህዝብ በመንግስት ላይ እንዲያምጽ እነዚህ ናቸው ምክንያቶቹ። ይሄ ምንም አይነት ከዚህ የሚተርፍ የንግድ ሳይሆን ፖለቲካዊ ትርፍ ለማግኘት ተታቅዶ የሚሰራ ስርዓቱንና መንግስትን የማሽመድመድ ህዝብና መንግስትን የማጋጨት ነው። ኑሮ ውድነቱንም ሌሎቹንም አርቲፊሻል የሆኑ ወረፋዎች፣ አርቲፊሻል የሆኑ ሰልፎች፣ አርቲፊሻል የሆኑ ግርግሮች በመፍጠር መንግስትና ህዝብ መሃል ያለውን ትረስት ለመሸርሸር ነው። ይሄ ደግሞ ፖለቲካ ተልኮ ያለው ነው። ዝም ብሎ ሀብት ብቻ ብር ለማግኘት ተብሎ የሚሰራ ነው ብዬ አላምንም እንደ ፖሊስ። ስለዚህ በዚህ በምርመራው አጠናክረን ሄደን ከዚህ ጀርባ ያለ ማንም ይሁን ማንም ኃይል ላይ የተለዩትንም የጁንታ ኃይልም ይሁን ሌሎቹንም በቁጥጥር ስር አውሎ ወደ ህግ የማቅረብ ስራው ልክ የጁንታው አመራሩና ተከታዮቹን ወደ ህግ እንዳቀረብ ነው። በዚህም ረገድ በዚህ አሻጥር በዚህ ኔትወርክ
ስርዓትና መንግስትን ህዝብና መንግስትን ለማጋጨት የሚሰራ ማንኛውም ኃይል ላይ ተመሳሳይ እርምጃ ይወስዳል። በዚህ ላይ ምንም የሚያደራ የሚያወላውል አቋም የለንም። ህግ ይከበራል። ስርዓት በአንድ ሀገር ውስጥ መኖር አለበት። ስለዚህ በአንድ ሀገር ውስጥ መንግስት በሚያስተዳድረው ሀገር ውስጥ እንደዚህ አይነት የኢኮኖሚ አሻጥሮች እየሰራ የሚቀጥል ኃይል በፍጹም ቦታ ሊሰጠው አይችልም የሚለውን አንደርላይን ማድረግ ፈልጋለሁ። ብረቶቹ የሰፈሩበት ቦታ ላይ ክምችት ያለ ግምቱን ካለመውሰድ የሚያዳግትበት ሁኔታ ነው ያለው። ከብዛቱ የተነሳ ማለት ነው። ለምሳሌ እዚህ ወለታ አካባቢ ያለው አይታችሁ ከሆነ ብዙ አካላት አይተዋል። መሬቱ ምገወጥ ነው ያው ካለን መረጃ። ያንን መቁጠራቱ ከባድ ነው። በትንሹ ነው ያው ከ500 መኪና በላይ ይሆናል ተብሎ ይታሰባል እዛ አካባቢ ያለው ክምችት። ከዛ ጋር ታይዞ ያ ግለሰባው ምንድነው እኔ አሁን እንደ ባላማው ሆነ እንደ ጉምሩክ ኮሚሽን እንደረዳው አንድ ቦታ ብቻ አይደለም እሱ ሰው ይያለው ያ ድርጅት ያለው የተለያየ ቦታ ስትሄድ ወርቁ ሰፈር የሚባለው ቦታ ስትደው ከ200 እስከ 250 የሚገመት ነው ክምችት ያለው ያ አንድ ግለሰብ ነው። ቆሼ ሰፈር የሚባል አለ እዛ ሜሳቸው ነው። ቦሌ መስጊድ አካባቢ ያለው እሱም ከ250 ትራክ እዛ ያሉት የጥበቃ ባለሙያዎች እንዳስረዱም 150 መኪና ይሆናል ነው የሚባለው እዛ አካባቢ ያ አንድ ግለሰብ ነው። ስለዚህ አሁን እንዳጠቃላይ በክምችት ያሉት ከ1000 መኪኖች በላይ ሊሆን ይችላል ብዬ ነው እኔ በግል የምገምተውና ዋጋው እንደተባለው በባለሙያ በመንግስት ከመመለከተው አካላት ጋር ለወደፊት የምገለጸው ነው። ግን በቢሊዮኖች የሚቆጠሩ የንግድ ማጭበርበርና ወይ ደግሞ የኢኮኖሚ ጦርነት እየተደረገ መሆኑን ማሳያዎች ያመለክታሉ ማለት ነው። የፌደራል ፖሊስ ከሌሎች የጸጥታ አካላትና ሌሎች መንግስታዊ አካላት ጋር ጭምር በጋራ በመሆን በኢኮኖሚው ረገድ ከፍተኛ ምዝበራና ሻጥሮችን ኮንስፓሬሲዎችን የሚሰሩ በተለይ ለጦርነት ላላለው ኃይል የትጥቅም የነዳጅም የሌሎች ፍላጎቶችን በመስጠት ማንኛውንም ማቴሪያል በማቅረብ ረገድ ይሄ ኔትወርክ ከፍተኛ ድጋፍ እንደሚያደርግ ይታወቃል። ስለዚህ በዚህ ኔትወርክ ላይ ተደጋጋሚ የሆነ ኦፕሬሽን ተከናውኗል በአዲስ አበባም በአስሩም ክልሎች። በዚህ መሰረት በርካታ ንብረቶቹ ሀብቶች በመንግስት ቁጥጥር ስር ሆነዋል። ምንታሽገዋል ምርመራ እየተከናወነባቸው ይገኛል። ከጠቅላይ አቃቤ ሕግ ጋር በመሆን ከ6.7 ቢሊዮን ብር በላይ የሚያወጣ ሀብቱ እንዲታገድ አድርገናል። ይሄ በከፍተኛ ሁኔታ ለዚህ አሸባሪ ቡድን የጀርባ አጥንት የሚሆን ሀብት ምንጭ በመሆን በተለያዩ አካባቢዎች ድጋፍ የሚያደርግ አካል ነው። ይሄን ሀብት መንግስት በቁጥጥር ስር አውሎ አቃቤ ሕግ ምርመራውን ከፖሊስ ተረክቦ እንዳንዶቹም ፍርድ ቤት ደርሰው አስተዳዳሪ ተሾሞላቸው ለመንግስት እንዲውሉ ተደርገዋል። ሄሎቹም በሂደት ላይ አሉ። አሸባሪው የህዋት ጁንታ ቡድን በትግራይ ክልል በኢንቨስትመንት ስም ሆቴሎችን፣ ፎቆችን፣ ድልድዮችንና ሌሎች መሰረተ ልማቶችን እንስራ በሚል በመንግስት ውሳኔ ከቀረጥ ነጻ ወደ ሀገር ውስጥ እንዲገቡ ያደረጋቸውና በርካታ የውጭ ምንዛሪ የወጣባቸውን ብረታ ብረቶችና ሌሎች የልማት ቁሳቁሶችን በህገወጥ መንገድ በማከማቸት በስራ ላይ እንዳይውሉ ማድረጉ ወንጀል መሆኑን ምክትል ኮሚሽነር ጄኔራሉ ይናገራሉ። በኢኮኖሚ አሻጥሩ ላይ ባንክ ቱ ባንክ የሚደረገውን የገንዘብ ልውውጥ እጥረት እንዲኖር በማድረግ ከባንክ ውጭ በሆነ የግብይት ስርዓት የመክፈልና የመሸጥ ሁኔታዎች ይሄ ንግድ ማጭበርበርም ጋር በተያያዘ ታክስ ላለመክፈልም የተለያዩ የፋይናንስ ወንጀሎች የሚያመላክቱ ሁኔታዎች መኖራቸው የታየበት ሁኔታ አለ። እነዚህን ሁኔታዎች አሁን ባየነው ኦፕሬሽን በቀጣይነትም በተጠናከረ መንገድ በመሄድ መንግስት ያስተካከለ ወደ ህግ የሚያቀርብበት ሁኔታ ተጠናክሮ ይቀጥላል ማለት ይፈልጋሉ። እነኚህ ብረቶች ከገበያ ወጥቶ በአንድ ቦታ በአንድ ግለሰብ ወይ ደግሞ በተወሰነ ቡድን ሲከማች ኦሬዲ ስራ ቆሟል ማለት ነው። የመንግስት የልማት ድርጅቶች ግንባታዎች ስራቸውን ያቆማሉ። ይሄ የልማት ድርጅትና ግንባታ ስራ ሲቆም እዛ ያለው ሰራተኛ ከስራ ውጪ ይሆናል። እሱ ከስራ ውጪ ሆነ ማለት ቤተሰቡን የሚያስተዳድርበት
የኑሮ ኑሮን የሚደጉምበት የለት ጉርሱን የሚያገኝበት ገቢ የገቢ ምንጩን ያጣል። የገቢ ምንጩን በሚያጣበት ሰው በዚህ ዘመን የሰውዬ ስርዓት ሆናል። ስርዓት ሰውን ደግሞ ከበስተኋላ ደግሞ ሌላ ነገር ዲዛይን ሲደረግለት ይሄ ሰውዬ ምን ሆናል? በመንግስት ተቃራኒ ሆኖ ከህገወጦቹ ጋር የመሰለፍ አዝማሚያ ሁሉ ሊኖር የሚችልበት ሁኔታ ይኖራል ማለት ነው። ፖሊስ ባደረገው የተጠናከረ የማጣራትና የፍተሻ ስራ ከ1.2 ሚሊዮን ብር በላይ በአንድ ግለሰብ ቤት ውስጥ በህገወጥ መንገድ ተደብቆ መገኘቱን የገለጹት የቢሮ ኃላፊው ከአሸባሪው የህዋት ጁንታ ቡድን ጋራ ህብረት ፈጥረው በተለያዩ የወንጀል ድርጊቶች ላይ የሚሳተፉ አካላትን በመያዝ ፖሊስ የምርመራ ስራውን እያከናወነ እንደሚገኝም ተናግረዋል። ምርመራው የሚያመለክተው ከጁንታው ጋር ቀጥታ ትስስር ያለው መሆኑን ፍንጭ አግኝተናል። ይህንን በቀጣይም ምርመራውን በማስፋት ከዚህ ጀርባ ያለ ማንኛውም ኃይል በምንም ቦታና በምንም ጊዜ ውስጥ ይኑር ህግና ስርዓት በሁሉም ዘንድ ተፈጻሚ የሚሆንበት ሁኔታ ነው ያለውና ማጥራቱም ኢንቨስቲጌሽኑ እየተጠናከረ ይቀጥላል። ተጨማሪ በቁጥጥር ስር የሚውሉ ሰዎች ይኖራሉ። ይህን በተጠናቀቀ ጊዜ በመናሳውቀው ይሆናል። ከኋላ ያለ ኃይል ግን ምንም ይሁን ማን ጁንታው የተለየ ኃይል አለ ሌላም የተለየ ኃይል ከዚህ በኋላ ቢኖር በህግ ስርዓት ስር ሆኖ ተጠያቂነትን ማስከተል ይገባል። ተጀመረው የኢኮኖሚ አሻጥር ላይ የዚህ አይነት ስራዎች የሚሰሩ እነሱ በፈለጉ ሰዓት ዋጋ የሚጨምሩ በፈለጉ ሰዓት የሚያወርዱ የሀገሪቱን አጠቃላይ ኮንስትራክሽን ዘርፍ የተጀመረውን የግንባታ ስራ የሚያቀዛቅዙ እንደነዚህ አይነት አሻጥሮች በምንም ተአምር መንግስት የማይታገሳቸው በመሆኑ ለቀጣዮቹ ባለፉት 6-7 አመት ነው ይሄ ብረት ተከማችቶ እንደፈለገ ገበያውን ሲያንቀሳቅስ የነበሩ አካላት ነው በቁጥጥር ስር ያሉት። ቀጣይ ተጠናክሮም ይቀጥላል። ያሸባሪው የህያት ጁንታ ቡድን የሱ ተዋናዮችና ድርጅቶች በመንደራጀት በሰለጠነ መልኩ በፋይናንሻል ድጋፍ ተደርጎ የሚደረገው የኢኮኖሚ አሻጥር ነው። ይህ ስለዚህ ከጦርነቶቹ ትልቁ ጦርነት ነው። እዚህ ጋር ህብረተሰቡ ደግሞ ልረዳ የሚገባው ግልጽ ጦርነት ኦልሬዲ ይታወቃል። እነኚህ ስውር ጦርነቶች በአብዛኛው ህብረተሰቡ አያውቅም። የሚያውቀው ባለሙያና መንግስት ያንን ተግባር እንዲፈጸም የሚያደርግና ግፊት የሚያደርግ የሚደግፍ የሚተባበር ነው። ስለዚህ ምንድን ነው? ይሄ የኢኮኖሚ ጦርነቱ እነኚህ እቃዎች ሲደበቁ ከገበያ ሲጠፋ ህዝብ በመንግስት ላይ ይነሳል። መንግስት የለም ወይ ይላል። ምክንያቱም በየቤቱ እኮ እናያለን። አረ መንግስት የለም ወይ? ያ ነው የሚፈለገው ማለት ነው። ህዝብና መንግስትን ለማራራቅ እንደዚህ አይነት ሴራዎች ስለሚሰሩ ይሄ ትልቁ ነገር ደግሞ የአሸባሪው የህዋት ቡድን የሚያደርገው ሴራና የሱ ርዝራዦች የሚያደርጉት የኢኮኖሚ አሻጥር ስለሆነ መንግስትና ህዝብ ተባብሮ እጅ ለእጅ ተያይዞ ይህንን ስርዓት ማስያዝ ተገቢ ነው ማለት ነው።